ላይ ደግሞ ምንድን ነው አንዳንዶች የሚሆኑት እውነትን በፍቅር አለመነጋገር ይኖራል እና እውነትን በፍቅር ለመነጋገር ሰው እንዴት ነው መሆን ያለበት? እንደገና ደግሞ አንዳንድ ጊዜ ሰዎች ደግሞ ህይወታቸውን መንፈሳዊ ህይወታቸውን ደህንነታቸውን ኒው ክሬሽን አዲስ ፍጥረት የሆኑበትን ነገር ከአገልግሎት ጋር እያያይዙታል እና ከመሪው ጋር ደስ ሲላቸው አገልግሎትን ያገለግላሉ ወይ ከመሪው ጋር የሆነ ኮምፕሌን ካለ አገልግሎትን ያቆማሉ ወይም ከሌላ ከሌላ ከህብረቱ ከሚሆን የግድ ከመሪው ጋር መሆን የለበትም እና በተለይ አገልግሎትንና ህይወትን አገናኝቶ መጓዝ ለዚህ ነገር ምን ብቻ ይመጣል። አንዳንድ ሰው አገልግሎት ሲሰጠው በጣም አክቲቭ ሆኖ ቸርች ውስጥ አክቲቭ ሆኖ ይመጣል። እንግዲህ በእናንተ ቸርች ጋር መሆን ካልገጠመ ማለት እንደ ብዙ ጊዜ የሚሆኑች ናቸው። አገልግሎት ደግሞ ባልተሰጠው ሰዓት ደግሞ አኩፎ ቤቱ ይቀመጣል። አገልግሎት አልተሰጠኝም የሚለው ነገር ይኖራል። ሌላኛው ነገር ደግሞ ብዙ ጊዜ በቃ የሆነ የልጅነት እድገትን የሚመስል የሚያሳይ ነገር ይሆንና አክቲቭነቱ የሚታየው እሱ ሲያገለግል ብቻ እንጂ ቁጭ ብሎ ሌላው ሲያገለግል መስማትን የማይፈልግ ተና መናገር እንጂ መስማትን የማይፈልግ ህይወት ይታያል። እና እነዚህ ነገሮችን እንዴት ወደ መሰለ ነገር ማምጣት ይቻላል? እንግዲህ ያው ሁሉ ነገር ምችስ መንፈሳዊ ብስለትን መንፈሳዊ እድገትን የሚያሳይ ነገር ነው። ማለት የሚታይብን ነገር ሁላ ካለንበት መንፈሳዊ ደረጃ የተነሳ እንደሆነ መጽሐፍ ቅዱስ ላይ ስትመለከች ጳውሎስ ለቆሮንቶስ ክርስቲያኖች እናንተ ቅናት፣ ክርክር ይታይባቸዋል እና የታየባቸው ነገር ግን ከምን የተነሳ ነው? ህጻናት ስለሆናቸው ናቸው። ማለት ሰው አንድ ነገር የሚታይበት ካለበት መንፈሳዊ ደረጃ የተነሳ ነው። ስለዚህ ያ የሚታየው ካለንበት ነገር የተነሳ ነው። ማለት ሁሌ መንፈሳዊ ነገራችን እየጨመረ እያደገ እየተለወጠ የምንሄድበት ፕሮሰስ መንፈሳዊ ነገር ጌታ ሰው ይቀበላል። ለመዳደው በእርሱ እንድታድጉልና የቃል ወዘ ተመኝ የእግዚአብሔርን ቃል እየተቀበለ እያደገ ሲመጣ ሰው የህፃንነት ውስጥ የሚታይበት ባህሪ እየተቀየረ ይመጣል። ትልቁ ችግሩ ምንድነው? ሁሉ ጊዜ የህፃንነት ከታየበት መንፈሳዊ ነገር ላይ ያን ነገር ነው የምታየው። ቤተክርስቲያን ውስጥ ተወልዶ ያላደገ ሰው አለ ማለት ህፃን የሆነ ሆነ ማለት ነው። አሁን በተፈጥሮ ጋር ስትመለከች ሰዎች ተወልደው ልጆች ካላደጉ ማለት ያንኑ ነገር በየጁ ካላየስ ወላጅ ይጨነቃል። ማለት መናገር በሚገባው ታይም ካልተናገረ፣ መሄድ በሚገባው ጊዜ ካልሄደ ወዲያው ቤተሰብ ዶክተር ጋር ይሄዳል። እንትን ስለሚገባው ለምን በእድገቱ ማሳየት የሚገባውን ነገር አላሳየም። ዘሲ እንትን መንፈሳዊ ነገር የሚያሉ እግዚአብሔር በክርስቶስ ከወለደን በኋላ እድገታችን ይጠብቃል። እዚህ ዕብራውያን ላይ እናንተ እኮ ከጊዜ ተነሳ አስተማሪ መሆን ሲገባችሁ፣ ነገር ግን ገና አሁንም ወደዚህ የምትከቱት የጸድቅን ቃል አታውቁም ይላል። እና ያ ምንድነው? እያንዳንዱ በሚታየው ነገር ቤተክርስቲያን ውስጥ ከእድገት የተነሳ ነው የማየው። መንፈሳዊ ነገር ሰው እያደገ ሲመጣ ያ የሚታይበት ነገር በህይወቱ የተለወጠ መጠ ያ ሀገር ውስጥ ስትመለከች ሰው በዚህ ነገር እኮ ቢያድግ በቃሉ ቢያድግ ጳውሎስ ተሞ ስንቆጠር ይላል ሰው አይሚሾ ሰጠኝ ጌታ ያመሰግናለሁ እንጂ እነዛ ይላቸዋል። ከሱ በፊት እኮ አሉ የሱ ቤተኞች ማለት ነው። ግን ምንድን ነው አንዱ መረዳቱ አገልግሎት ፓስተር የሚሰጠው አይደለም፣ መጋቢ የሚሰጠው አይደለም፣ ከጌታ ነው የተቀበልኩት። ለዚህ ነው ሲያሳስባቸው ለቲቶ ለምነ ጢሞቴዎስ ከጌታ እንደተቀበልከው ቆጠር ይለዋል። ማለት አገልግሎት የተቀበልነው ከሄኖክ አይደለም፣ ከፓስተር ከ አይደለም፣ ነገር ከጌታ ነው። ካመነ ሰው ዋትኤቨር ኢት ኢዝ የሰውየ ፊት ከሆነ ፓስተሩ እንትን አለው ቸርች እንዲሆነ በፍጹም ባያደርግ ለዚህ ነው ክራይስት እኮ ካስተማራቸው በኋላ የመግፋት ያለው እናንተ ቤት ትፈልጋላችሁ አላቸው። እንዴ ማረጋቸው ከአንተ ወደ ማን ሄዳለን? አንተ እኮ ህይወት ቃል አለ አሉት። እና ሰው ይሄ ነገር ሲገባው ምንም ቢሆን ሙ ባያደርግ ማለት አገልግሎቱ የሰጠው እግዚአብሔር እንደሆነ ስለሚያውቅ በዛ ነገር። ሁለተኛ ደግሞ እንዳልሹ እሱ ካላገለገለ የሚለው አገልግሎት የሚለው ራሱ ዲፋይን የሚደረገው ነገር ሰው መድረክ ላይ ያለውን ነገር ብቻ ነው አገልግሎት። ከዚ ያለፈ የአዲስ ኪዳን አገልግሎት መጽሐፍ ቅዱስ እናንተ የንጉስ ካህናቶች ናቸው ነው የሚለው። የእሱ በጎነት ልትናገሩ የተመረጠ ትውልድ የንጉስ ካህናት ናቸው ማለት ምንድነው? ኤቭሪዋን ስ ካህን አገልጋይ ነው በጎነቱን የሚናገር ያን ሲገባው ሰው እንደዚህ አይነቱ ነገር ከህይወቱ እየጠፋ ማለት ነው። ለእሱ መድረክ ስራ ቦታ መድረክ ነው፣ ትምህርት ቤት መድረክ ነው፣ ሾፒንግ ሴንተር መድረክ ነው።
በቃ ያን ነገር ነው ኢየሱስ ላይ ተሽጎና ወለት ከዳ ዘጥየደ ዘጣቶ መከፈሎስ ወጥቷል። ያ ነገር ደስ ነው የሚያሰኝሽ ቤተክርስቲያን ስትመጪ ደግሞ እንደዛ አይነት ሰው ተፈልጎ ራሱ አደረልኝ ብሎ እንጂ ታያለ ብዙ ጊዜ ያለው ያለው ሰው እኔ ያለኝ ብሎ ታያለ ያለው ሰው ደው አይነጠል ያዩት በገዱት ዘመን አንቺ ነሽ አንዴ ውስጥ አለ ፕሊስና አገልግለን ምትይው እንጂ ታግሮ እንዲኔ ትቆርኩ የክንግደው ፕሪንሲፕል ያደረለ በእግዚአብሔር መንግስት ውስጥ እንደው አንተ ፍጥነት ተቀመጣለህ ትቀመጥ መቶ ሰዎች ላይ አንተ አይደለም ብለው ትታፈላለህ ነገር ግን በኋላ ተቀመጥ መቶ ራሱ ወደፊት ያመጣል ራሳቸው ብሎ ምሳሌ ተናገረ ተቀመጥ ነው ራሱን ከፍ ከፍ የሚያደርግ ዝግ ዝግ ይላል ራሱን የሚያዋረድ ግን ከፍ ይላል ብሎ ነገራቸው ነው በኪንግደም ፕሪንሲፕል ሰው እንደው ሲኖርበት አጫይተሽ ነው እዚህ ጋር ግባ ምትይው ያ ኮንፊደንስ ሊሆን ይገባል ማለት ቤተኛውም ነገር ውስጥ ተናገረገኔ አንድ ነገር ልንገርሽ እዚህ ሀገር ከመጣሁ ጀምሮ ያው ውስጤ እግዚአብሔር ነገር አለና በነበርኩበት ቤተክርስቲያን አንድ ውስጥ ያለውን በሁለት ጊዜ ስራ እየሰራ ውሎ ዘንድሮ አንድ የምሰራው ማለት ነው የሰራው ታይም ነበረኝ ማለት ብሬክ ታይም አዋናው አዛ ላይ ሁል ጊዜ በቀጣች ለዋናው እንዴት እንደምወዳ ለሚሰርች ምክንያት ውስጥ ገባለው ብሬክ ታይም መጽሐፍ ቅዱስ የጀመርኩት ትናንት ካለ እሱ ነው ማጠናው ምዕራፎችን ተያርኩኝ ደግሞ መጽሐፍ ቅዱስ ያለ የጸረው ከሆነ ውስጥ የወጣው ነገር ጸልያለሁ እና ያን ነገር እንዴት ደግሞ አገለግላለሁ በማለት በጥንስ ማይ ላይፍ ስታይል ማለት እዛ ቦታ ላይ ብዙ አገልጋይ ስለነበረ ሰዎቻች ትዝልሽ ከሆነ ወይ በአመት ነው የሚደርስሽ ወይ ስድስት ወር ለምን ብዙ አገልጋይ ስለ እና ለእኔ ስለ አገልግሎት ያለ ቦታ ነው ዛት ኢዝ ማይ ላይፍ ስታይል ማለት ይህ ዘይቤ ነው እና ደስ የሚለኝ በቃ ነገር አለ ያገኘሁትን ነገር ለሰው አካፍላለሁ ራሴ በዛ ነገር ውስጥ እጠቀማለሁ እና ያለን እውቀት የምንበላው ከእግዚአብሔር ነገር ለማገልገል ብቻ መሆን የለበትም ዴሪስ ታይም ደግሞ እግዚአብሔር ያወጣል እንጂ በታማኝነት እግዚአብሔር ነገር ስትፈልግ እግዚአብሔር ደግሞ በጊዜ ያወጣሻል እና ያን ነገር ነው ማለት ሰው ሊያውቅ የሚገባው ሀፒ ሆኖ ከእግዚአብሔር ጋር ባለው ሪሌሽንሽፕ እግዚአብሔር ቃል ለማገልገል ብቻ አይደለም የወንዳሽ ኩንተ ማገልገል ስለሆነ ብቻ ሀርቲ አክቲ ሆነ ኤቭሪ ታይም ሁላችንም ከማለት ነው ፕሮሰስ ስለሆነ የትም ቦታ ላይ ስቶሪዎች ይኖራሉ፣ ድክመቶች ይኖራሉ። አንዱ ትልቁ ማወቅ ያለብን ነገር ምንድን ነው? ሁሉ ጊዜ የሆነ ስህተትና ድክመት ሲኖር ያለን እንደሆነ ነው የምናስበው። ወቅቶቻል ሰው ማወቅ ያለበት ነገር ለራሳችን እኮ ብዙ ጊዜ በጣም የሚገርመኝ ነገር ለራሳችን እኮ ወደ ድካም እንዳለብ ስለና ብናቃለን ለሰው ግን አድቤት ማድረግ አንፈልግ ወቅቶ ያለብን ነገር እና እንዳይመስለን እንዴት አደ ድካም ይኖርበታል ስተት ይኖርበታል። አረ ሁሉ ጊዜ ፐርፌክት ሆኖ መታየት እንፈልጋለን ሰው ግን ዊ ኖ ኢንሳይድ ዊ ኖት ፐርፌክት በትሻል እንዳሉን ነቀል እና ያ ነገር ማለት ትልቁ ችግራችን አንዱ ማመን ያለብን ነገር ያንን ነገር ያውስተው አድሚት
to the public ማለት ነው ማለት ሰው ላይ የተለያየ ነገር ሊኖር ይችላል ሰው ሊኖር ይችላል ያ ነገራችን ግን ማንቀበል ቆመ ነገር ነው ከዛ እንቆጣለን በጣም ተበራክና ያ ነገራችን መስለኝ ደግሞ ብራስ ማገርጥ ያየውት ነገር እንደው ተካቢ የብለው ነገር በደም ታይቋልስ ሲያስያል ከማለት ይሄ ነገር ማስተካከል አለብኝ ሁለተኛ ደግሞ የትኛው ምትጅበት ነገር መፈሰያው ነገር ይብልቆን እዚያ ጋር ላይ አንተ ልቁ ተዋቁት ነገር ተላየ ካምፓኒ ተላየ ፋብሪካ ውስጥ መሰረቱ ሰሰሪ አንዳንድ ጎጂ ወጥቶት ከስተት ተነስተው ከተፈጠሩ ችግሮች ተነስተው የሆነ ማሽን ላይ ወራሳ ሲንቆጣ ዛለ ህግ ይወጣ ከዛ ተነስተው ነው ሰው ማለት ቻርጅ ሲስተም አንዳንድ ነገር የመጀመሪያ ኤክስፒሪንስ ምታደርገው ነገር ትምህርት የለሽ ግን ምትማሪው አንዳንድ ወይ ያ ከሂደት ምትማሪያቸው ነገሮች ያን ነገር ማወቅ ያስፈልጋል እንጂ ዲሴንድ በጭቅ የለም ነገር ምናምን ነገር ብለን ሁሉ ጊዜ ምትን ምድር ከሆነ ከዛ ነገር አንማርበት እኔ ትልቅ ነገር ተምሬያለሁ ማለት ካለፍንባቸው ነገሮች ውስጥ እነዛ ስህተቶች ድክመቶች ተምረንባቸው አንድ ትልቁ ነገር ብዙ ሰዎች ምታደርግ በኋላል ስህተትን መስራት ሲገራለን ትልቁ ስህተት ከምንደው ሁሌ ምንሳሳ የሚፈልግም ነው ነገር ምሳሳ ሌላ አዲስ ስህተት መዛት አለብኝ እንጂ ሁሌ አስር ዓመት ሙሉ አንድ ነገር የሳሳት ከሚገጠልኩም ያ ችግር ነው እና በህይወታችን ውስጥ ነገር ስንሰራ ስህተት ግን ምንድነው ሁሌ የምንሰጠው ነገር መድገም ነው ትልቁ ነገር እና ያን ነገር ሁሉ ጊዜ አድሚት አድርገን ይሄ ነገራችን ችግር ነው ከዛ ከትናንትና ለምሳሌ አሁን ከአስር ዓመት በኋላ አሁን አዳዲስ ነገሮች እንትን እያደረግን ነው እየተወያየን ነው ምንድነው ካለፉት የምናስተካክላቸው የምንሰራቸው ነገሮች እና ያ ነገር ነው በመንፈሳዊ ነገር ውስጥ እንዳልሽው አለመነጋገር ችግሮችን ቶሎ አለመፍታት ምናምን የሚያመጡት ነገሮች ፐርሰናል አይቼዋለሁ ደግሞ አሁን ሰዎች ሲወዱ የእግዚአብሔር ጣት አለበት ብለው ልክ ለክርስቶስ ኢየሱስ እንደተባለው ይሄ እግዚአብሔር ልጅ ነው ሆሳዕና ተብሎ ዘንባባን ተነጠፈ ደግና ደግሞ ስቀሉት ደግሞ ያው ህዝብ ተመልሶ አለውና አንዳንድ ጊዜ ይሄ እግዚአብሔር ጣት ያለበት ሰው ነው እንዳትነኩት የተባልክበት ጊዜ ነበር እንደገና ደግሞ በግልባጩ ደግሞ ሌላ ይባላልና እንደው ባንድ መሪ ኳሊቲ በተለይ መሪ ነው ህዝቡን እንደፈለገ አንዳንድ ጊዜ የሚያፈሰውና እንዲህ አይነት ነገሮች ላለማድረግ ለመሪ ምን አይነት ልብ ነው ያስፈልጋል ታስባለህ? አዎ እንግዲህ ምንድነው እንደዚህ አይነት ነገር አንድ ትልቁ መሪ የሚለው ነገር ላይ ምረዳው ያለሽበት የኖርሽበት ስትሄጂ እግዚአብሔር ተለያየ ነገር ያሰብልሽ መጣውትስ ሊደርሽበት መጽሐፎችን በተቻለ መጠን እግዚአብሔር በረዳኝ መጠን ማነባቸው ዩኒቨርሲቲ መጽሐፎች አሉ እና የተለያየ ነገር የምትማሪያቸው የምትወስጂው ነገር አለ። አንዱ ትልቁ እኔ በህይወቴ ስለ ሊደርሽፕ በሚለው ነገር መሪ የሚለው ነገር ላይ ፕራክቲካሊ ከመጽሐፍ ባለፈ የተማርኩት ምንድነው መሪ ልበ ሰፊ መሆን አለበት። እግዚአብሔር ሰለሞንን በእስራኤል እንዲጠቅስ ያለው አንዱ ትልቁ የሰጠው ነገር ነው የልብ ስፋት ለሰጠው እንደምድራሽ ማለት
ትልቅ የሆነች ትንሽ የሆነች ጉዳይ አለ። የልብ ስፋት ሲሰጠው ህዝቡ መሸከም የምትችው ብዙ አይደለም። እሱ ልብ ስፋት ከጠባብ ከሆነ ልቡ ሊሸከማቸውና እንደ ምድራሸዋ ማለት አስቢ ማለት በቃ ብዙ ህዝብ መያዝ የሚችል ሀብታ ነው ማለት ነው። መሪ መሪ ሲሆን እግዚአብሔር አንዱ የሚሰጠው ነገር ብዬ ማስቡ የልብ ስፋት ማለት የተለያየ ነገር ስታይ ቸኮሌሽ አንድ ነገር አታደርጊ ልብሽ መስፋት አለበት። ያው በሰፋሽ መጠን ሰውን የመያዝና የመሸከም ነገር ነገሮችን ብዙ ነገር ሰብ ትችላለች ስለ ራስሽ ማለት ነው። ወዲያ ነገር ኦፌንድ አርጎሽ የምትነሽ ከሆነ የተለያየ ሚስአንደርስታንዲንግ ናቸው በምትመሪ ሰው መካከል ነገሮች የልብ ስፋት ነገ ይዞ ሊመለስ ይችላል፣ ሊያድግ ይችላል፣ እንዲ ሊሆን ይችላል የሚል ነገር ካለው ሰው ቶሎ እንደዛ ነጀች መትን አይመጣም። እና ትልቁ ነገር ምንድነው እግዚአብሔር አደሊደ የልብ ስፋት ሊሰጠን ያስፈልጋል። የልብ ስፋት ሲኖር ሁለት ነገር ለሰውየው ግን አሁ ሰው ስላሞገሰው ሰው ስላወገዘው አይደለም የእሱ ነገር የሚቀጥለው። ይሄ በጣም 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 ትልቅ ኮንቪክሽን መሪ ሊሆኑ ይገባል አንድ እግዚአብሔር ሰው ማለት ነው። ምክንያቱም ኢየሱስን ስትመለከች ኢየሱስ ያ ነገር አጋጥሞታል። አንተነ ተጎትቶች የተባለበት አለ፣ ሆሳና የተባለበት ጊዜ አለ። እዚህ ጋር ደግሞ ኢየሱስ ከሁለቱ አልደነቀም። አጋንንት አለብህ አንተ ወይ የምታደርገው በአጋንንት አለቃ ነው አልኩታል። አፕሪሼት ተደርጎ እዚህ ጋር ደግሞ ይህ ትምህርቱ አሰት ነው ከሙሴ የተለየ ትምህርት ነው ያስተምሮታል። ግን ሁለቱም ነገር እንደውም ብዙሀንስ የእግዚአብሔር ቃል የሚሰሙ ናቸው ያቀሳል አርገው ያኛውም ደግሞ እናንተ ትሉኛላችሁ እኔ ጋር ሄደክ ማልፈልግ ማለት ሰው ይሄ ነገር ሊገባ ኮንፊደንሱ ከውጭ ባለው አፕሮቫል አለ የሚያስቀጥለው አገልግሎት በላይ ሰማይ አፕሮቭ ካደረገች እግዚአብሔር የሚወደው ልጅ ነው እነሱ ጋር የጠራቢው ልጅ ነው እናቱን ቀበሌ ይሄ ነው ምናምን ዝግ አድርገውታል፣ በሰው ነቃ አርገውታል። እሱ ግን ሌላ አፕሮቫል ሰምቷል እግዚአብሔር ስለ እሱ ያለው ነገር። ትልቁ ነገር ልንሰማ የሚገባው ሰዎች የሚሉትን ሰይጣን የሚለውን ሰውነታችን እራሳችን የምንለውን ሳይሆን እግዚአብሔር ዘለን ያለው ነገር ምንድነው የሚለው ካወቅን መቀጠል እንችላል። የትኛውም ነገር ሊቆስ ያልቀል ቡገሳው መንገድ ላይ አስቀረንም ተቃውሞ አስቆመንም የምንቀጥለው ሰማይ የሚለው እግዚአብሔር ስለኛ የሚለውን ነገር እየሰማ ነው። እና ያ ነገር ሁሉ ጊዜ ይኖራል በአገልግሎት ውስጥ የሆነ ታይም ላይ እኔ ብዙ ጊዜ ይለዋለሁ ሰው እንደ ባንዲራ እየዘመረ ያወጣ ሳይገደሙ ያወርድ ይሳለና እግዚአብሔር ግን ያወጣ ማንም አወርድ ሁሉ ጊዜ ያን ነገር ነው መታወቅ ያለበት ነገር ታይዋለች። ወደ ታይም ላይ የተለያየ ሰው ነገር ያለች ሰው ትጠጋለበት ወደ ደግሞ የሆነ ታይም ላይ ሌላ ነገር ሊልች ይችላል ኖቶሊ ሊደርስ ሊመ ሰዎች ራሱ ማለት ነው። ያ ያለ ነገር ጀስት ለሱ ሊሆኑ ተሰጡት የሚገባቸውን ሰዎች አይጠይቁም። የታመሙ ሰዎችን፣ የደከሙ ሰዎችን፣ መጽናናት የሚያስፈልጋቸውን ሰዎች ወይም ቤተ ክርስቲያን አሁን ቢቀሩ አይጎበኙም፣ አይጠይቁም። የግድ ለሁሉም ሰው ቤት ለቤት ይዙሩና ይበሉ ማለት ሳይሆን ግን መጠየቅ ለሚያስፈልጋቸው ሰዎች እንደዛ አያደርጉም። ብዙ ጊዜ ፓስተሮች ደግሞ አንዳንዶች ፓስተሮች ስልክ ተደውሎላቸውም እንኳን ስልክ አይመልሱም እና እንደ መሪነታቸው ይህንን አገልግሎት የማይሰሩ ፓስተሮች አሉ ይባላል። እንግዲህ እና ይህንን ነገር እንዴት ታየዋል? እንግዲህ ሊኖር ይችላል። ምክንያቱም ሰው በተለያየ አገልግሎት ውስጥ ቢሆንም ፐርሰናል ስለ እያንዳንዱ ሰው መናገር ይከብዳል። ነገር ግን በአገልግሎት ውስጥ እንደዚህ አይነት ነገሮች ሊኖሩ ይችላሉ። አዎ፣ ምክንያቱም ሰው ጉርለት አለበት፣ ድካም አለበት፣ የራሱ ነገር አለው። በነዛ ሁኔታው ሰዎች ህዝቡ ማለት ነው በሚፈልገው ነገር ላንገኝ እንችላለን። ምንም እንትን የለውም፣ ድካም ይኖርብናል፣ ወደኋላ የቀረንበት ነገር ሊኖር ይችላል የትኛውን ፓስተር ውስጥ ማለት ነው። ነገር ግን መጽሐፍ ቅዱስ እንደሚለው ትልቁ ነገር እኔ ሰዎችን አንዱ በቤተ ክርስቲያን ውስጥ ልናደርግ የሚገባ ነገር ምንድን ነው? መመገብ በሚገባው መንገድ ሰውን ከመገብን ያ መጋቢነቱ በሰው ህይወት ላይ የሚያመጣው ነው የሚቀንሰው ነገር አለ ብዬ አስባለሁ። ማለት ሰው የምታስተምሪው ሰው እያደገ ለምሳሌ አሁን እኔ ልጆቻችን እኛን በጣም የሚፈልጉበት ጊዜ አለ፣ እኛን የሚፈልጉበት ደግሞ እየቀነሰ የሚሄድበት ጊዜ አለ። አሁን ህፃን ሆነው ልጆቼ እኔ የሚገርምሽ ያየሁት ነገር ምንድን ነው
በሆነ አጋጣሚ አንዴ ጀሪ የሆነ ቦታ ሄዳ እኔ ነበርኩም ተጠበቀው ከዛ ደግሞ ነገር መጻፍ ነበርብኝ እና ሜርሲ መሰለች ያኔ እንደተወለደች ማለት ነው ዛ በቃ ነገር ለሰራሰል እንትን ተወናለች በቃ እና አልቻልኩኝ አቆምኩና በቃ ሙሉ በሙሉና አሁን ካደጉ በኋላ ግን ያለው ነገር የተለየ ነው የራሴን ሰራሰል አለው የሆነ ነገር ተጫጫቸዋለሽ አድጓል እነሱ በራሳቸው ነገር ያረጋሉ the same thing ቤተክርስቲያንም ያ ነው ቸርች ህዝቡን ካላሳደገ 24/7 ዲል የምናረገው ከነሱ ጋር ሌላ ነገር መስራታችን እና ምንድነው ልጆቻችን መንፈሳዊ ልጆቻችን በእግዚአብሔር ቃል በእግዚአብሔር ትምህርት ያሳደገን ስለመጣ እነዛ ሰዎች ላንቺ ፕሮብለም ሳይሆኑ ፕሮብለም ሶልቭ የሚያደርጉ በተለያየ አቅጣጫ የሚያግዙሽ እጅ የሚሆኑሽ ኃይል የሚሆኑ ሰዎች ናቸው ማለትና አንዱ ትልቁ ነገር ያ ይመስለኛል ማለት ብዙ ነገር ላይ የፓስተሮች እንትን የሚጨርስበት ነገር ልጆቻችን መንፈሳዊ ልጆቻችን የምናስተምረው ካላደገ ዲል የሚደረገው አሁን ስለዚህ ጥሩ ምኑ ብሎ ያለው ቸርች ውስጥ ህጻነት ባሉ ስለሆነ በመካከላችሁ ክርክር ቅናት አለ መያዛለ መለየት የሚለው አስዩ ያቺ ቸርች በቃ ያላት ፓስተር ዲል የሚያደርገው የሎሎ ነገር ለምን ህጻነት አለ ግን ልጅነት ደግሞ ሲሻል በእግዚአብሔር ትምህርት መጽሐፍ ቅዱስ ልጅ አለው ደረጃ ያስባል እንደ ልጅነት አሁን ግን ሽር ያለው እንዳለው በእግዚአብሔር ቃል ትምህርት ሰው ልጅነቱን እየሻረ ሲመጣ ቤተክርስቲያን ፓስተሮች መሪዎች በዚህ ነገር እንትን እያደረገ መጣ ያ ሁሉ ሲሆን ግን ጉልበት ያስፈልግም ይህም ሰሩት ያስፈልግም ሰው ነውና የተለያየ ነገር ኢሞሽናሊ ፊዚካሊ ስፒሪቹዋሊ የተለያየ ነገር ሊያጋጥሙ ይችላል እንደ መንፈሳዊ መሪ ደግሞ በተቻለ መጠን ተገኝቶ ለሰዎች ሪስፖንድ ማድረግ ያስፈልጋል ብዬ አምናለሁ በዛ ነገር ላይ እግዚአብሔር ለፓስተሮች ጸጋውን ያብዛልን ነው ብለው እንዳልሽ ቬሪ ኢምፖርታንት ነው መከታተል ነው የበለጠ ግን አንዳንዴ እንደሚባለው ማለት ነው ሁሌ ጥገኛ ከማድረግ አሳንክም ሰጠው አሰባት መረሳ አስተምራሪ ነው በቃ እንደዚህ አይነቱ ነገር ብዙ ነገሮችን ይቀንሳል ብዬ አስባለሁ ሰው በራሱ ለምሳሌ እግዚአብሔርን ነገር ፈውሱ በራሱ በራሱ ሲጀምር ልጆች ፈውሴ ልጆች እንጀራል ብለው አሁን በራሱ በራሱ ሲጀምር ይቀንሳል ያ ነገር በራሱ መገብ ሲጀምር በራሱ እግዚአብሔር ነገር ማየት መስማት ሲጀምር ብዙ ነገሮች እየቀነሱ ይመጣሉ ፓስተር ያለ ፕሬጀር ማለት ነው ያለዚያ ግን እኛው ያሰራነው ነገር እኛው ላይ ፕሬጀር ይመጣልና ሞር በማስተማሩ በማሳደጉ እንትን እያለስ ይመጣ እንደዚህ አይነቱ ፕሬጀርም እየቀነሰ ይመጣል ስቲል ግን ፎሎ አፕ ክትትሉ ያስፈልጋል በዚህ አመት አዲስ አሰራር እግዚአብሔር የአመቱን ቃል ሰጥቶን ስሬ መስደድ አመታችን ነው እና በነገር ሁሉ እንግዲህ ስሬ የምንሰድበት አመት በሚል ሀሳብ አሰራሮች ላይ የስራ ንበጠለ ነገር አንዱ በቅርቡ አፕላይ የምናደርገው ኮኔክት ግሩፕ የሚባል አሰራር እንጀምራለን። እና አሰራር ምንድን ነው? ቸርች ውስጥ ያለውን ሜምበር በሞላ ማለት ነው ከፋፍሎ በግሩፕ እንግዲህ እንደ ሂልሶን ካለት ቸርቾች በጣም ኢፌክቲቭሊ የሰሩበት የቸርቻችን ፕላትፎርም የሚሉት አሰራር ነው እና ምንድነው ቸርች እያደገ ሲሄድ ሰዎችን በደንብ ለመከታተል እና ህዝቡ ራሱ ኮኔክት የሚያደርግበት ቤተኝነት የሚሰማው አሰራር ስለሆነ በዛ አሰራር ውስጥ አሁን እንደዚህ አይነት ግሩፖች ወደ 8 ግሩፕ አስበናል። እዛ ግሩፕ ውስጥ የኮኔክት ግሩፕ ሊደሮች አሉ። ያ ምንድነው እያንዳንዱ ሊደር ግሩፕ ውስጥ ያለውን ሰው ለምሳሌ ሲቀር የሆነ ነገር ሲያጋጥመው ፊዚካሊ ሶሻሊ እንዲህ ነገሮች ሲሆኑ ከኛ ይልቅ እነሱ ሰዎች ናቸው። ስለዚህ ነው የምጠይቅ ኮኔክት ግሩፕ ነው ከዚህ ቀር እዛ ውስጥ ያሉ ሰው አክቲቭ ያውቀዋል ለምን እንደቀረም እንደሚያስፈልገው እና ወደ መሪዎች ይመጣ ነገር ካለ ከመሪዎች ጋር እና ያ አሰራር ሁሉም ሰው ቸርች ውስጥ ያለ ሰው ሁላ ፎሎ አፕ ለማድረግ በጣም ቀላል አሰራር ነው እና ለመሪዎችም ሞር እግዚአብሔር ቃል እንደሚናገረው ቃሉ ላይ ጸሎት ላይ ሞር አገልጋዮች እንዳተኩሩ የሚያደርግ አሰራር ስለሆነ እሱን አሰራር እንግዲህ በዚህ አመት
እውቀት መካፈል ይባል እንደ ባይብል ስተዲ አይነት ፕሮግራም አለ። ከዛ ውጪ ይሄኛው ደግሞ ለሆል ቸርች ሰውን ለሚጠቀምበትና የሚያስበት አሰራር ስለሆነ እሱን አሰራር በዚህ አመት ልንጀምር ይችላል። ከሁለት ሳምንት በኋላ አንዱ ትናችን ያ ሰዎች ክላስ ነው ኦፕን ሌላው እንደው ማንንም ሰው ቤተኝነት ይስማል ኮሌክት ግሩፕ የሚባለው አሰራር እንደው የሆነ ሰው አይስ ቸርች ኮንዲ ያለ ግሩፕ አለ እና የራሱ ግሩፕ ውስጥ አለ ብዙ ኮሌክት ግሩፕ ስለሆነ የሆነ ግሩፕ ላይ ነገር የሚባል ነገር የለም። እሱ ራሱ በቃ ቸርቼ ነው የሚለና እዛ ውስጥ እንግዲህ ብዙ ነገሮች እንሰራስባል ራይቭ ሁሉ ሼር የሚያደርግበት መንፈሳዊ ነገሮችን ትኩስ የሚመጡ ነገሮችን ዲስከስ የሚያደርጉበት ኮኔክት የሚያደርጉበት እና ሁሉም ሰው ቤተሰባዊነት እንዲሰማው የሚያደርግ አሰራር ፎሎ አፕ ደግሞ ለማድረግ ቀላል የሆነ አሰራር ነው እና ከሁለት ሳምንት በኋላ ህዝቡ ታሳውቃለን መሪዎችንም ኦልሬዲ ታደርጋለን። ያለውን ነገር ለክልላችሁ አሰራር እንደም መቻችላችሁ የሚችል መንገድ ነው ያስባለሁ። ትልቅ ነገር ነው። አንዳንድ ጊዜ በጉባኤ ውስጥ አዳዲሶች ሊመጡ ይችላሉ፣ ወንዶች ሊመጡ ይችላሉ፣ ብዙ የመንፈሳዊ ነገራቸውም ብዙ ያልሆነ ሰዎች የተለያየ ሰው በውድ በተለይ በአምልኮ ጊዜ እንደዚህ እንደዚህ ይመጣል እና አንዳንድ ጊዜ ደግሞ በቤተ ክርስቲያን ላይ ተዘምሮለት ተሰብኮለት ተነግሮለት ያላለቀው የመጽሐፍ ቅዱስ ቃል የእግዚአብሔር ቃል እያለ ሰው ግን ሊሰብክ ወይ ሊዘምር ሰብል ሊመራ ሲወጣ በሶሻል ሚዲያ የሰለቸን ነገር ቤተ ክርስቲያን ወይም ህብረት ላይ ቆሞ ቦታውን ስላገኘ ጊዜውን ስላገኘ ብሎ የሶሻል ሚዲያን ወሬ አምጥተን የሰው ማምቻና የሰው ጥበቢያ ማድረግ መድረክ ላይ ተገቢ ታስባለሁ? ትልቁ ነገር መቼስ መድረክ እግዚአብሔር የሚሰጠን ኦፖርቹኒቲ ነው። በሳምንት ውስጥ እግዚአብሔር የተሰጠሽ ለዛ ሰው ደግሞ የእግዚአብሔርን ድምፅ የእግዚአብሔርን ትምህርት የምታቀርብበት ጊዜ ነው። ሞር ፎከስ እኔ የማደርገው አንድ ትልቁ ነገር በዚህ ሳምንት ውስጥ የእግዚአብሔር ድምፅ ምን እንደሆነ ነው የማመጣው። ለምን እዛ ቦታ ላይ ማስተላለፍ ያለብን የሰማይ ድምፅ የሰማይ ሜሴጅ ነው። ስለዚህ ትምህርት ከሆነ ምንድን ነው ከዚህ በኋላ ማስተማር ትምህርት እግዚአብሔር ምንድን የሚያስፈልገው? የጊዜው ቃል በጊዜው ምንኛ መልካም ነው ይላል። ማለት የጊዜውን የእግዚአብሔርን ነገር ነው ትምህርት የሚያስፈልገው። ጉባኤያችን ብለን ያለ በመንፈስ ጊዜ ነው ጉባኤ ሆነ ረገለው በዚህ ጊዜ ምን ትምህርት የሚያስፈልገው? አዳዲስ ሰዎች መጥተዋል። በአንድ ቅኝት ውስጥ ለመሄድ ምን አይነት ነገር ያስፈልጋል? ኢቨን ያለፉ ትምህርቶች እንኳን ከሆኑ በአዲስ መገለጥ እግዚአብሔር ለእኔም ደግሞ አዲስ ነገር እንዲያስተምረኝ ያለ በጨመረ በሰፋ መረዳት ማስተባበት ወይ ደግሞ የጊዜው ከሆነ ጥናት እንደነበር ነገር ሳይሆን ብሬኪንግ ኒውስ ደግሞ ጊዜ ብሬኪንግ ኒውስ ይመጣል እና ከወቅቱ ጋር ብሬኪንግ ኒውስ ይመጣም ደግሞ የጊዜው ነገር በቃ በጣም መልካም እና እንደዚህ አይነት ነገሮችን ነው እኔ ፎከስ የማደርገው። ማለት ሰውም ሊያደርግ የሚገባው ለምን ታት ኢዝ ኦፖርቹኒቲ ያ መድረክ እግዚአብሔር የሰጠን እድል ነው። እግዚአብሔር ሀሳብ እግዚአብሔር ድምፅ ልናስተላልፍ እና ያን ነገር ላይ ሁለተኛ ደግሞ አንድ ትልቁ ነገር የእግዚአብሔር ጥበብን ሊሰጠን ያስፈልጋል። አንድ ነገር ስናገር እሱ መጠለት ያየውን ነገር ሳይሆን መንፈሳዊ ሰው የትኛውም ነገር እንኳን ቢነካው ኢሞሽናል አንድ ጊዜ የሆነ ነገር በጣም ሲሰሚ ያ ነገር ፕሬዝ ያደረግ ስታቂው እሱን ተንጸባርቃለች ባገኘው አሸው አጋጣሚ እና እዛ ጋር በጣም ፊልተር ማድረግ ያስፈልጋል። ማለት ኢሞሽናችን መቆጣጠር ያ ነገር ላይ አለማስተዋል ነው። ምክንያቱም የሚያንስና ጸጋ የሚሰጥ ነገር ነው ከኛ ሊወጣ የሚገባው እና ከዛ ነገር አኳያ አንዳንዴ ያው ሚዲያው ሶሻል ሚዲያው ኢንፍሉዌንስ ያደርጋል እና በቃ ያን ነገር ሀሳባችንን ለመግለጽ እንፈልጋለን። ትልቁ ነገር ግን የእግዚአብሔርን የጊዜውን ቃልና ትምህርት ምን እንደሆነ እዛ ላይ ፎከስ ማድረጉ ቬሪ ኢምፖርታንት ነው። ለጉባኤው የሚጠቅመው ያ ነው ብዬ አስባለሁ። ያን ነገር ዳርቸው ሚዲያውም ይሰማዋል ያ መቅጣጫ እንደውም እዚህ ቦታ ላይ ፊልተር አድርጎ ንጹህ የእግዚአብሔርን ቃል ሰው እንዲያገኝ እንዲቀበል ማድረግ ነው። ውድ የፕሮግራማችን ተመልካቾች ከፓስተር ሄኖክ ጋር የነበረን የቃለ ምልልስ ጊዜ ለዛሬ በዚህ አጠናቀናል። በሚቀጥለው ሳምንት ተከታዩን ክፍል ይዘንላችሁ እንቀርባለን። ስለ ፕሮግራማችን ያላችሁን ሀሳብ፣ አስተያየት፣ ጥያቄ ቢኖራችሁ በስክሪኑ ላይ በምታዩት ስልክ ቁጥርና ኢሜይል ብትልኩልን ይደርሰናል። ፕሮግራማችንን ላይክ፣ ሼር፣ ሰብስክራይብ ማድረግን አትርሱ እንላለን። መልካም ሳምንት።